በጎውን ማን ያሳየናል በመዝሙር አራት ላይ ቁጥር ስድስት በጎውን ማን ያሳየናል የሚሉ ብዙ ናቸው አቤቱ የፊትህ ብርሃን በላያችን ታወቀ በልቤን ደስታን ጨመር በጎን ማን ያሳየኛል በጎ የሚያሳያችሁ አጣችሁ እስኪ መልስ ስጡ አጣችሁ በጎ እናንተስ ለማየት ፈቃደኛ ናችሁ አዎ እናንተኛ እንት እኛ እናንተን እንከሳለን ማን በራሱ ላይ ይፍረድ እስኪ ዛሬ ማን ይፍረድ እውነተኛ ክርስቲያን እንፈልግ በራሱ ላይ ፈርዶ የሚወጣ ዛሬ እዚህ ጋ እኔ ከፍቶኝ ቤተ ክርስቲያን ስከፍት ሞርጌጅ አለ የቤት ክራይ አለ ብዙ ነገር አለ እዚህ ጋር ተከታይ ምእመናን ካላገኘው ብቻዬን ልቀጥል ይችላለሁ ስለዚህ ማሊያ የለበሰ እኔን የሚከተል ሳገኝ በአንዲት ቅድስት ቤተ ክርስቲያን ነው ምናም ነው ና እንደ ወንዝሀ እናንተም ከተነዳችሁ ገንዘባችሁን ቶሎ ቶሎ ፈሰስ ካረጋችሁት የምፈልገውን ካቀረባችሁኝ አደለም ቤተ ክርስቲያን ናየት ክለብ ለምን አልከፍትም ተባባሪ ካገኘ ሰው ሉተር እኮ ሲነሳ የመጀመሪያ ጊዜ በትክክል ተቃውሞ ነው መንግስተ ሰማያት በትኬት አይገባም ማለ ተከታይ በዛ በዛ ሲልለት ግን ለምን የራሴን አልፈጥርም አለ ምመናኑ እንደሚመቻቸው አደላቸው ከዛ መንገዳቸው ተመቸ ጌታ ማመን ይበቃል ከዛስ መጨፈር ኃጢአት ይሰራና ጌታ አለ በደል ይሰራና ጌታ አለ እቃም የሚውደቅበት ጌታ አለ ምላስና ልብ ምን አላሉ አልተገናኙ ስለዚህ አሁን በመንገድ ላይ ቁሙ በዚህ ጉባኤ ተስፋ እናድርግ ስለ አንድነት እናውራ በአንዲት ቅድስት ቤተ ክርስቲያን ለማመን እንወስን ከዛ በኋላ ቢጎትቱን ቢስቡን ቢኮረኩሙን ቢደልቁን ወዴትም አንሄድም እንባችንን እናፈሳለን ምልክት ያለው ሰው እንሆናለን ካልን በአንዲት ቅድስት ቤተ ክርስቲያን ምንንላለን እናምናለን ትንቢተ ህዝቄን ላይ አንድ የእግዚአብሔር ቃል ተቀምጧል ይህ ቃል ምንድንነው የሚለው እግዚአብሔር መላኩን ሰይፊያዝና ተነስ አለሁ ተነስቼስ ወደት ልሂዳለሁ ምትሄድበትን እኔ ነግርሃለው ወደ ከተማ ትገባለህ በከተማይቱ መካከል ታልፋለ ምልክት ያለበትን ሰው አትግደለው ምልክት የሌለውን ግን ምን በለው ግደለው ከዚያ በኋላ ስታየው መልኩ ውበቱ ሁሉ ነገሩ ቢታይህ ምንም ነገር አትፍራ ምታደርገው አንድና አንድ ነው ቆንጆ ነው ሽማግሌ ነው ጎበዝ ነው አሮጌትናት ብለህ አትማራቸው ከቤቱ አንፃር ካሉ ሽማግሌዎች ጀምር ሁሉንም ጥረጋቸዋል ምልክት ያለበትን ሰው ግን ስታገኝ ምን አትበል ምልክት ከሞት ያድናል ምልክት ብዙ ነገር ይሰራል አሁን በዚህ በኩል ስታልፉ እዛች ግር እንጨቷ ላይ ዛፉ ላይ የኢትዮጵያ ባንዲራ ተሰቅሏል አበሻ በዚህ በኩል ካለፈ ዘፈን ይሁን ምን ይሁን ምን ሳይለይ ለይ ባንዲራዋን ስላየ ብቻ መቶ ምሊል ይችላል ሊያረጋግጥ ይችላል ምን ስለሰቀልን ምልክት ስለሰቀልን መልአኩ ወረደ ምልክት ማላይ ላይ ነው ምፈልገው አለው በኢየሩሳሌም ከተማ ውስጥ ሀጢአት በስቷል ኃጢአት ሲሰራ አይተው ያልተባበሩትን ያለቀሱትን እነሱን ምልክት ጽፌባቸዋለሁ ሂደ ፈልጋቸዋል ምልክት ያለበት አልሞተም ምልክት የሌለበት ሞት አሁን እዚህ ላይ ምልክት አጽፈን እኒድ በአንዲት ቅድስት ቤተክርስቲያን ምን እንላለን እና አሁን ተስፋ ምንናደርገው እውነቴን ነው ምላችሁ በጣም ዱርዬ የሚባሉትን ልጆች ለዚች ቤተክርስቲያን ጥምቀት ሲከበር አይታችኋል እናምናለን እንጂ ምን አንፈራም ብለው ቲሸርት ለበሱ እኛ ምን በስ አሜሪካ ላይ ቤተ ቤተክርስቲያን አንድ እንድትሆን ምን እናድርግ እስኪ የወቀሳው ዘመን ያብቃ ዝም ብለው ምመናን እየተከተሉ የተከፈተ ውስጥ ሁሉ እየገባችሁ እማትረቡ ብለን ከመድረክ መጮ ይቅር እናንተ ደግሞ ቡና በጣዳችሁ ዳንከን ዶናት ስታርባክስ በደረሳችሁ ቁጥር ደግሞ ዛሬ እንዲሆነ እዚህ ቤተ ክርስቲያን እንዲተጣሉ እኮ ሰማ ሆይ ቄስ ከሌ ከፈተ አባ ከሌ ከፈቱ ይሄንን ዘመን እንዝጋበትና እንርገጠውና ምን እናድርግ ተስፋ እናውራ እስኪ ተቦጫጨቅን ተበላላን ተነካከስን ተማማን ምመናን ድፍረት አግኝተው ጳጳሱን አንተ እያሉ ቡጭቅጭቅ አርገው በሉ እሱ ብሎ ጳጳስ እሱ ብሎ መነኩሴ እሱ ብሎ ቄስ ግን መስቀሉን ሲይዞ ሲመጣ የትናንቱ ድፍረት ይብረከረክና አባቴ ይፍቱኝ ረ ድራማ ውሸት ውሸት ይሄ ድራማ መቼ ነው የሚያቆመው! ይሄ ድራማ መቼ ነው የሚያበቃው የቡና ብርጭቆ ስትጨብጡ ድፍረት መስቀሉ ፊት ስትመጡ ፍርሃት እኛም እናንተን አቶ ከሌ ርኩስ ነው አቶ ከሌ ቅዱስ ነው አቶ ከሌ ሀብታም ነው አቶ ከሌ ድሃ ነው ይሄ መሰሪ ነው ይሄ ባብ ነው ይሄ የተባረከ ነው ይሄ እንደዚህ ነው እያልን ምንሰነዝረውን አንደበታችንን እንድንጸልይበት አሁን ወደ እረፍት እንውጣ ወደ እረፍት ለመውጣት መፍትሄው ምንድን ነው ስንል አንድና አንድ ብቻ ነው አባቶቻችን የተጓዙበትን መንገድ ምን ማለት አባቶቻችን የተጓዙበትን መንገድ መጓዝ አባቶቻችን የያዙትን ትራንስፖርት መያዝ እሱ የሚያወርደን አንዲት ቅድስት ቤተ ክርስቲያን እንዴት ነው የተጓዙት አሁን እዚህ የሰበሰብ ናችሁ ልንወቃቀስ ልንተማማ አይደለም እዚህ የተሰበሰብ ነው ለመቦጫ ጨቅ አሁን እዚህ የተሰበሰብ ነው በጎ ጎን ለማውራት ነው ሁል ጊዜ የሚወራው ክፉ ጎናችን ነው ምቀኞች ናቸው አይግባቡም ሰነፎች ናቸው እንደዚህ ናቸው እንደዚህ ናቸው እንደዚህ እስኪ በጎ ጎን ምንም የለንም እንዴ የለንም ጥሩ ጎን የለንም እንዴ አለን እኮ በጣም ጥሩ ጎን ይሄ መጥፎውን ለኩ ሰው ሰጡን እሱኑ እየለኮስን ከማብራት እንቶውና እስኪ ተስፋ ላይ እንቁም የተስፋ እስረኛ እንሁን ሲነጋ ለእግዚአብሔር አዲስ ቀን ነው ሲነጋ እግዚአብሔር ሥራ የሚሰራበት ቀን ነው ሲነጋ እግዚአብሔር ልቦናችንን ተስፋ አድርጎ እጁን ዘርግቶ የሚጠብቅበት ቀን ነው ምሳሌ 23 ላይ እንደዚህ ነው ያለው ልጄ ሆይ ልብህን ሰጠኛል ምንህን ስጠኝ ልብህን ስጠኝ አሁን በቃ ልባችንን እንስጠው ምናልባት ይሄ ልብ አስቀድመን ሰብረነው ሊሆን ይችላል ምናልባት ይሄ ልብ አቁስለ ነው ሊሆን ይችላል ምናልባት ይሄ ልብ ሸለፈት በቅሎበት ሊሆን ይችላል ምናልባት ይሄ ልብ አልተገረዘም ይሆናል የሁሉንም እየሰማ ያቆጠቁጥ ይሆናል አሁን ግን ልብህን ስጠኝ አይኖችህም መንገዴን ይውደዱ አለ የእግዚአብሔርን መንገድ ስንወድ እግዚአብሔር ልቦናችን ላይ ምን ይሰራል የሚለውን እንመልከት ምሳሌ 23 ላይ የተቀመጠው የእግዚአብሔር ቃል እንደዚህ ይላል ምሳሌ 23 26 ላይ ልጄ ወይ ልብህን ስጠኝ አይኖችም መንገዴን ይውደዱዋል አሁን ጥቂት ስለ ልባችን እናውራ ልባችን ለእግዚአብሔር ምኑ ነው ስንል መቅደሱ ነው የቃሉ መብቂያ እርሻው ነው ህጉ የሚጻፍበት ጽላቱ ነው እግዚአብሔር ሶስት ቤተ መቅደስ ሶስት ቤተ መቅደስ ሁለት ጽላት አንድ እርሻ አለው በዚህ ምድር ላይ ሶስቱ ቤተ መቅደሶች ምን ምንድ ናቸው እቺ የምናያት ህንፃዋ አንድ የኛ ሰውነት ሁለት በሰማይ ያለችው አራያማዊቷ መቅደስ ሶስት እንደገና ሁለት ጽላት አለው አንዱ ህጉ ተጽፎበት በመንበሩ ላይ የተቀመጠው ምን ጽላት ሁለተኛ ደግሞ የማልብ የኛ ልብ አሁን የሙሴን ህይወት ስንመለከት ጽላቱን ይዞ ሲመጣ ጣዖቱን አየ ጣዖቱን ሲያይ አደቀቀው በጽላቱ ጽላቱ ተሰበረ መቅደሱ ግን ተሰርቷል መቅደስ ደግሞ ያለ ጽላት ስለማይሆን እግዚአብሔር ምን አለ አንተ ቀረጸው እኔ ጽፈበታለሁ አለዋል አሁን እዚህ ይሄ ልብ ተሰብሮ ሊሆን ይችላል በምን በክፉ ወሬ እነ አባ ከሌ ልክ አደሉም እነ ቄስ ከሌ ልክ አደሉም የአገር ቤቱ ልክ ናቸው የውጭ ደግሞ ልክ አደሉም የውጩ ልክ ናቸው የአገር ቤቱ ልክ አደሉም ገለልተኛው ልክ ነው የአገር ቤቱ ልክ ነው ይሄ ልቡ ላይ ያልተጻፈበት መመን እዚህ ውስጥ አለ አለ የለም ስለዚህ አሁን ይሄ ልብ ምን ብሏል ተሰብሯል? አሁን በንስሐ እንቅረጸውና ወደ እግዚአብሔር እናምጣው እሱ አንዲት ቅድስት ቤተክርስቲያንን የያዙ እነዚህ ናቸው ብሎ ይጽፍበት ይሄን ነው እግዚአብሔር ዛሬ ከዚህ ጉባኤ ላይ ይፈልግ ልብህን ስጠኝ አይኖችም ምኔን ይውደዱ በአንዲት ቅድስት ቤተ ክርስቲያን አምኜ በደል ሳልሰራ ንሳይን ተናዝዤ ስጋውን ደሙን ተቀብዬ በቀኝ ቆማለሁ ብሎ የሰማዩ ቤቱን ተስፋ የሚያደርግ ክርስቲያን ምን ያድርግ ዛሬ ልቡን ለእግዚአብሔር ይስጥ ዛሬ ስለ እርቅ ያውራ ዛሬ ስለ ፍቅር ያውራ ዛሬ ስለ ሰላም ያውራ ይሄ ግን ከተወሰደ ልብ ከሌለን ምንም ልንሰራ እንችል አሁን ያጣ ነው ገንዘብ አይደለም አሁን ያጣነው ሰው አይደለም የትም የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ብትሄዱ 50 ሚሊዮን ሰላሳ ሰው የሌለበት ቤተ መቅደስ የለም ልብ ያለበት ቤተ መቅደስ ግን እስካሁን ፍለጋ ላይ ነው ይሄ ልብ ማረፍ አለበት ይሄ ልብ ደግሞ የሚያርፈው ልክ እንደ ቀድሞ የምን ፍቅና ህይወት ከኛ ውስጥ ሲወጣ ነው ከእኛ ህይወት ውስጥ ሲወጣ ነው መናፍቃን ልጅ ይጠራሉ እናት አይፈልጉ ንጉሱን ይፈልጓል ሰራዊቱን አይፈልጉ ባለቤቱን ይፈልጋሉ ባለሟሉን አይፈልጉ አሁን እኛም ሳናቀው ምን ውስጥ እየገባን ሰው ስንመለከት ጽላቱን ላይ የከበረውን እግዚአብሔርን እየካድን ማርያም ሄደው ገብርኤል አይድም ገብርኤል የሄደው መዳኒያልም አይድም መድንያልም የሄደው ተክል ሃይማኖት አሄደም ምን ተለያየ የሚሄደውን ስናገኝ አንተ እንዴት እዛ ትሄዳለ እንላለን ማን ነው ልክ ስለዚህ ይሄ ታሪክ ብቃ ይብቃ እዚህ ጉባኤ ላይ ዛሬ ይብቃ ሸክሙን እዚሁ አራክፈ ነው አምላኬ ወይ የአባቶቼን መንገድ እንዲሄደው እርዳኝ እንበል የአባቶቻችን አምላክ አይተወን አይጣለን አባቶቻችን እንዴት ተጉዘው ነው በአንዲት ቅድስት ቤተ ክርስቲያን ያመኑት ስንል መጀመሪያ በእምነት በርትተው ነው በገንዘብ በኢኮኖሚ በርትተው አይደለም በምን በርትተው ነው በእምነት እግዚአብሔር ይቀድመናል እግዚአብሔር ይከተለናል እግዚአብሔር ይረዳናል እግዚአብሔር ያከብረናል ብለው አሁን የምናየው ጎን የትኛው መሆኑን ነው ሁሉም የሚፍጨረጨረው ከጀርባ ያለውን እግዚአብሔር ይወቅ ቤተ ክርስቲያን አንድ እንድትሆን የሚፍጨረጨሩ የሚደክሙ ሰዎች አሉ እነዚያን ሰዎች እንድንከተላቸው ነው ጸሎታችን እነዛን ሰዎች ፈለጋቸውን ዱካቸውን እንዳይጠፋብን እስከ መጨረሻው አብረናቸው እንድንጓዝ ነው የሐዋርያት ሥራ ምራፍ 16 ቁጥር 5 ላይ አብያተ ክርስቲያናት በሃይማኖት ይበረቱ ነበራል አባቶቻችን እንዲ ነው ሄዱት አብያተ ክርስቲያኑቱን ጠቅላላ ያበረቱት በምንድን ነው በሃይማኖት ቤተክርስቲያን አንድ እንድትሆን ከተፈለገ መበረታት ያለብን በምንድን ነው? በሃይማኖት በሃይማኖት መበርታት ማለት ምንድን ነው መጻሕፍትን መመርመር አባቶችን መጠየቅ ሊቃውንትን መጠየቅ እውነተኛ እውቀት ላይ ምን ማለት መመስረት አሁን እስቲ ስንቱ ሰው ነው ቤተ ክርስቲያኑን የሚያውቃት ቤተ ክርስቲያን ለምን ታረጋለች ቢባል ቤተ ክርስቲያን እንዲማ የምታደርገው እንደዚህ ስለሚል መጽሐፍ ብሎ አፉን ሞልቶ ልቡን ከፍቶ ጠላትን አፍ የሚዘጋ ስንት ተከታይ አሁን እኛ ከዚህ ስንወርድ ተመልከቱ አንዲት ቤት ውስጥ ነው የምንቀመጠው እናንተ ግን ጓደኞቻችሁ ጋር ትሄዳላችሁ ዘመድ ጋር ትሄዳላችሁ የዚህ አገር ሰዎችን ታገኛላችሁ ስለለበሳችሁት ልብስ ስላሰራችሁት ማይተብ ሊጠይቋችሁ ይችላሉ ምን ላይ ቆማችኋል